እሺ እዚህ ፍላሽ ላይ ቡት አርገናል ቡት ያረግነው ሩፍን በመጠቀም ወይም ዩኒቨርሳል ኢንስቶለርን ተጠቅመን ባክቦክስ የሚባለው ኦፕሬቲንግ ሲስተም ባክቦክስ የሚባለው የዩቦንቱ ፍሌቨር ወይም በዩቦንቱ ዲስትሪቢዩት ውስጥ ከሚገኙት ፕሮዳክቶች ውስጥ አንዱ ባክቦክስ ነው ስለዚህ ባክቦክስ እዚህ ፍላሽ ላይ ተጭኗል ስለዚህ ይሄንን ፍላሽ ኮምፒውተራችን ላይ በመሰካት ከUSB ወይም ከፍላሹ እንዲጀምር ማድረግ እንችላለን ስለዚህ መጀመሪያ ፍላሻችንን ወይም ኮምፒውተራችንን ጠፍቶ ያለ ማድረግ እንችላለን ወይም ኦን ኦን ስላችሁ just ወደ ኦፕሬቲንግ ሲስተሙ ያልገባ ወይም ለክ እንደዚህ አሁን ቡቴብል ኦፕሽን የሚጠይቅበት ላይ አርጋችሁ መሰካት ትችላላችሁ ስለዚህ USBያችሁን ወይም ኮምፒውተራችሁን ፍላሹን ተሰክታላችሁ ማለት ነው ፍላሹን ከሰካችሁት በኋላ ኮምፒውተሩ ሪስታርት ማድረግ አለበት ወይም እንደገና ያሉትን ዲቫይሶች ዲቴክት ማድረግ አለባችሁ ስለዚህ ኮንትሮል አልት ዲሌት ሶስቱንም አንድ ላይ በመጫን ኮንትሮል አልት እና ዲሌትን አንድ ላይ በመጫን ኮምፒውተሩ ሪስታርት እንዲያደርግ ማድረግ እንችላለን ማለት ነው ወይም ኮምፒውተሩን አጥፍተን እንደገና እንዲጀምር ማድረግ እንችላለን ስለዚህ አሁን ኮምፒውተሩ እንደገና አንድ አዲስ እየተነሳ ነው እንደምታዩት እንዳዲስ ጀምሯል በዚህ ጊዜ ቶሎ ቶሎ F12ን በፍጥነት መንካት በዚህ ጊዜ ቡቴብል ኦፕሽኑ በእንደዚህ አይነት መልኩ ይመጣላችኋል ማለት ነው እዚህ ጋር እንደምታዩት ሶስት አይነት ዲቫይሶች አሉ ወይም ቡት ማድረግ ይችላሉ እያላችሁ ነው የመጀመሪያው ሃርድ ዲስክ ነው ሁለተኛው ሲዲ ሮም ነው ሶስተኛው ደግሞ ፍላሹ ነው ስለዚህ እኛ ኦፕሬቲንግ ሲስተማችንን የጫነው ፍላሹ ላይ ስለሆነ ከፍላሹ እንዲጀምር እናረጋለን ማለት ነው ስለዚህ ሶስተኛው ላይ አርገን ወይም ፍላሽ USB disk የሚለው ላይ አርገን ኢንተር እናረጋለን በዛ ጊዜ ኦፕሬቲንግ ሲስተሙ ሎጊን ማድረግ ይችላል ማለት ነው እንደምታዩት አውቶማቲካሊ ቡት ያረጋል እዚህ ጋር ደስ የሚሉ ፊቸሮች አንዱ ላይፍ መግባት ይችላል ምንም አይነት ሃርድ ዲስካችሁ ላይ ሳይጫን ከፍላሹ ብቻ ቡት አርጎ ወይም ፍላሹ ላይ ያለውን ኦፕሬቲንግ ሲስተም ያሉትን ነገሮች በጠቅላላ ላይፍ መከታተል ያስችላችኋል ማለት ነው ትንሽ እዚህ ጋር የተወሰነ ሰዓት ይወስዳል ማለትም ከፍላሹ ስለሆነ ቡት ያደርጋል ወይም የሚወስዱ ታይም ከሃርድ ዲስክ ከሚነሳበት ታይም ማለት ከፍ ያለ ነው ማለት እንችላለን እዚህ ጋር እንደምታዩት እየገባ ነው እዚህ ጋር ሎድ የሚያደርጋቸው ፋይሎች አሉ እዚህ ጋር እንደምታዩት checking finish no error ይላል ስለዚህ ኤረሮች ካለ ያሉትን ኤረሮች እዚህ ጋር ካውንት አድርጎ ያመጣልናል አሁን ግን ምንም አይነት ኤረር እንደሌለ እዚህ ጋር ያሳየናል አሁን ከተታ ወደ ሲስተሙ ይገባል ማለት ነው እዚህ ጋር እንደምታዩት አውቶማቲካሊ ሳውንድ ድራይቨር በጫን ሳይጠበቅብን ሳውንዱን አግኝቶልናል ሳውንድ ዋይፋይ ኦር የተለያዩ ኔትወርኮች ካሉ እነሱን አግኝቶልናል እና ያሉትን ሃርድ ዲስኮች ብዛት በዚህ በቀላሉ ማየት ያስችላል ማለት ነው ስለዚህ በቀላሉ በእንደዚህ መልኩ ሎጊን አድርጎ ጨርሷል ቀጣዩ ስራችን የሚሆነው ኢንስታሌሽን ነው ስለዚህ ኢንስታሌሽን ማድረግ እንችላለን ከዛ በፊት ግን ላይፍ እዚህ ጋር ያሉትን አፕሊኬሽኖች ማየት እንችላለን የተለያዩ አፕሊኬሽኖች ቢልቲን ተጭኖ እናገኛለን ሪቨርስ ኢንጂነሪንግ የመሳሰሉት እነዚህ ፔኔትሬሽን ቴስቲንግ የምንጠቀማቸው ቱሎች እዚህ ጋር ማግኘት እንችላለን እና የተለያዩ ሰርቪሶችንም የተለያዩ አክቲቪቲዎች ማግኘት እንችላለን ቢልቲን የተጫኑ አሉ ኦፊሶች ኦፊስ ሱቶች አሉ እና እነዚህ ማግኘት እንችላለን ከዚህ ቀጥሎ ያለው ኢንስታሌሽን ነው ስለዚህ ኢንስታሌሽን አሁን ቀጥታ አውቶማቲካሊ ከስክሪን ሪከርድ ማድረግ ስለምችል ከካሜራ ወጣና ኖርማል በሪከርዲንግ አሳያችኋለሁ ማለት ነው ሊኒክስን ላይፍ አስጀምረናል ላይፍ ካስጀምርነው በኋላ ኢንስታሌሽን ባክቦክስ የምትል ወይም ኢንስታሌሽን ላይፍ ቦክስ ሊኒክስ የሚል አይካን አለ እሱን ደብል ክሊክ አድርገን ወይም ደብል ክሊክ አድርገን ኢንስታሌሽን ዊዛርዱን ማስጀመር እንችላለን ማለት ነው ኢንስታሌሽኑን ዊዛርድ ስናስጀምር መጀመሪያ የሚያስመረጠን ላንጉጅ ነው ስለዚህ እንደምታዩት የተለያዩ ላንጉጆች አሉ እነዚህ ላንጉጆች ከመረጥን በኋላ ምን አይነት ኪቦርድ ስታይል ይኖረው የሚለውን እሱ መምረጥ ትችላላችሁ እና ባክቦክሱ ምናልባት አፕዴትድ ካልሆነ አፕዴት ላድርግላችሁ
የተለያዩ ሶፍትዌሮችን በኢንተርኔት ላወርድላችሁ ይላችኋል። ስለዚህ ይሄኛውን ቲክ ማድረግ ትችላላችሁ ወይም ሳታረጉ ማለፍ ትችላላችሁ። በቀጣይነት የሚያስመርጣችሁ የትኛው ፓርቲሽን ላይ ልጫንላችሁ ወይም በምን አይነት መንገድ ልጫንላችሁ ነው የሚላችሁ። ወይም ይሄኛው ኮምፒውተር ወይም የምትጠቀሙበት ዊንዶውስ 7 ዊንዶውስ 8 ከሆነ ምን አይነት ኦፕሬቲንግ ሲስተም እንዳለው ወይም ዱዋል አድርጋችሁ መጫን ትችላላችሁ። ሁለተኛው ደግሞ የሚያስመርጣችሁ የሆነ ቦታ ላይ ወይም በሆነ ፓርቲሽን ላይ ኢንስቶል አድርግላችሁ ነው የሚላችሁ። በአድቫንስ ስር ስትሄዱ የተለያዩ አማራጮች ማየት ትችላላችሁ። ሰምቲንግ ኤልስ ላይ በሚለው ግን ስገቡ ወይም ሰምቲንግ ኤልስ ላይ በምገቡበት ጊዜ የተለያዩ ፓርቲሽኖች አሉ። እዚጋ እንደምታዩት 2-3 ፓርቲሽኖች አሉ። የትኛው ፓርቲሽን ላይ ልጫንላችሁ? የአጠቃላይ የሃርድ ዲስኩ መጠን 320 ጂቢ ነው። ስለዚህ የትኛው ፓርቲሽን ላይ ልጫንላችሁ የሚላችሁን መርጣችሁ መጫን ትችላላችሁ። የመጀመሪያው ላይ ግን ከተጠቀሟችሁ የመጀመሪያው ላይ ሙሉ ለሙሉ ፋይሎቹን ኢሬዝ አድርጎ ሙሉ ለሙሉ ኢሬዝ ካረገ በኋላ ነው የሚጭንላችሁ ማለት ነው። ስለዚህ ኢንስቶል አድርገን እናልፈዋለን ማለት ነው፣ ወይም ኢንስታል እንለዋለን በኢሬዝ። ኢንስታል በምትሉበት ጊዜ እርግጠኛ ናችሁ ይላችኋል። ስለዚህ ይህንም ኮንቲኒው አድርገን እናልፋለን። እዚህ ጋር እንደሚያስም አሁን ኢንስታሌሽን ዊዛርዱ ወይም ጀምሯል፣ ግን የትኛው ሎኬሽን ላይ ልጠቀም ወይም የትኛው ሎኬሽን ላይ ነው ያላችሁት? ዴት ኤንድ ታይምን ለማስተካከል ነው። ስለዚህ እኔ ያለሁት አዲስ አበባ እንደመሆኑ መጠን አዲስ አበባ ላይ አድርጌ ኮንቲኒው ማድረግ እችላለሁ ማለት ነው። ከዛ በቀጣይነት የሚያስመርጣችሁ ምንድን ነው? ዩዘር ነው። ዩዘር ስማችሁን ወይም ዩዘር ኮምፒውተር ኔማችሁን የምታስተካክሉበት ነው። ሌላ ፓስወርድ አለው። ስለዚህ ፓስወርድ ሴት ታደርጋላችሁ፣ ወይም ፓስወርዱን ስትሮንግ ብታደረጉት የተመረጠ ና ስትሮንግን ባታደረጉት ትችላላችሁ፣ ግን ዊክ ብሎ በቀይ ያመጣባችኋል ማለት ነው። ሁለት አይነት ከታች መጨረሻ ላይ እንደምታዩት ሁለት አይነት ምርጫ አለ። አንደኛው ምንድነው ሎጊን አውቶማቲክ እና ሪኳየር ማይ ፓስወርድ ቱ ሎጊን። በምገቡበት ጊዜ ሎጊን በምታደረጉበት ጊዜ ፓስወርድ ይጠይቅ አይጠይቅ የሚለውን መምረጥ ትችላላችሁ፣ ወይም አውቶማቲካሊ ገብቶ ከተወሰነ ደቂቃ በኋላ አውቶማቲካሊ ራሱ ሎክ እንዲያደረግ ማድረግ ትችላላችሁ ማለት ነው። ስለዚህ በምፈልጉት መጠን ወይም በጣም ሴኪር እንዲሆን ከፈለጋችሁ ሪኳየር ፓስወርድ ማድረግ አለባችሁ። ያለበዛ ግን ሰው በቀላሉ ገብቶ መጠቀም ያስችሏል ማለት ነው። ግን ሌላ ጊዜ ወይም ከተወሰነ ከአንድ ሰዓት በኋላ ወይም ሎክ ካደረገ በኋላ ግን ያኛውን ፓስወርድ ወይም የሆነ ነገር ልሰሩ ስትል ፓስወርዱን መጠየቁ አይቀርም ማለት ነው። ስለዚህ በዚህ መልኩ ኢንስቶል ወይም ኮንቲኒው እንለዋለን ማለት ነው። ከዚህ በኋላ ያለው ፕሮሰስ ባክቦክስን የመጫን ስራ ነው። ስለዚህ ባክቦክሱን ኮፒያ ካረገው በኋላ ኢንስቶል ያደርገዋል ማለት ነው። ስለዚህ በዚህ መልኩ ኢንስቶል አድርጎ ይጨርሳል ማለት ነው። ስለዚህ እንደምታዩት የተለያዩ ኮንቴንቶች እንዳሉ ወይም እንደ ፕሮሞሽን የተለያዩ ባክቦክስ ስለ ባክቦክስ መረጃዎችን እየሰጣችሁ ኢንስቶል ያደርጋል ማለት ነው። ባክቦክስ ሌላ ጥቅሙ ምንድን ነው? ኔትወርክ ድራይቨሮችን የተለያዩ ድራይቨሮችን በቀላሉ ስለሚያገኝልን ምንም አይነት ድራይቨር መጠቀም ሳያስፈልገን መጠቀም እንችላለን ማለት ነው። ከዚህ በኋላ የሚቀረን ወይም ከዚህ ቀጥሎ በኋላ ከዚህ በኋላ የምሰራው ቪዲዮ አንድሮይድ ስቱዲዮን እንዴት እንጭናለን የሚለው ነው። ስለዚህ ይሄኛው ሙሉ ለሙሉ አልቋል። ስለዚህ ከጨረሰ በኋላ ምን አይነት መሴጅ ያመጣላችኋል? ሪስታርት አድርጉት ይላችኋል። ስለዚህ ሪስታርት ካረገው እዚህ ጋር የምታዩት ኢንስቶል ቦክስ ሊኔክስ ኢንስቶል ባክ ቦክስ ሊኔክስ የሚለው ይጠፋና ኖርማል ይሆናል ማለት ነው። ስለዚህ በሚቀጥለው በሊኔክስ ወይም ሊኔክስን አንድሮይድ ስቱዲዮ ላይ መጫን እናያለን ማለት ነው። ስለዚህ አብራችሁን ቆዩም።